ፍቅር ያገኘንበት ዲያብሎስና ሰራዊቱ ያፈሩበት የድላችን አርማ የነጻነታችን ምልክት ነው። ቅዱስ መስቀሉ ዕፀ መስቀሉ ከአምላካችን ከእግዚአብሔር የተሰጠን የመዳን ምልክት ነው። የነጻነት ምልክት ነው። እንዲህ እንዳለ አባታችን ክቡር ዳዊት ሲዘምር ወሀብኮሙ ትምህርተ ለእለይፈርሁከ ከመ ያንስጡ እምገጸ ቅስት ወይድህኑ ፍቁራኒከ። በመዝሙር 59 ቁጥር 4 ላይ የዘመረው መዝሙር ነው። ለሚፈሩህ ምልክትን ሰጣቸው። እግዚአብሔርን የፍቅር ፍርሃት ለምንፈራው ለኛ፣ የአክብሮት ፍርሃት ለምንፈራው ለኛ፣ ለአምልኮቱ ለምንበረከከው፣ ለክብሩ ለምንዘምረው ለኛ እነሆ ከቀስት ፊት እንድናመልጥ ምልክት በመጀመሪያ ቅድስተ ቅዱሳን ንጽሕተ ንጹሐን ብጽሕተ ብጹሐን ድንግል ማርያም ወላዲት አምላክን ሰጠን። ክብር ይግባው አምላካችን እግዚአብሔር። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው ተብሎ የተነገረው በመጀመሪያ ይሄ ነው። ከመስቀሉ በፊት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ትቀድማለች፣ ትበልጣለች። ክብር ይግባት ወላዲተ ጌታ ራሱ ምልክት ይሰጣችኋል ተብሎ ተጽፏል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የተመዘገበ ኃይለ ቃል ነው። ጌታ ራሱ ምልክት ይሰጣችኋል አለ። ሰው የሰጠን ምልክት አይደለችም እመቤታችን። ፈጣሪ አምላክ የሰራዊት ጌታ እግዚአብሔር የሰጠን የመዳን ምልክታችን ናት። የነጻነት ምልክታችን ናት። የሰላም ምልክት ናት። የሕይወት ምልክት ናት። የእረፍት ምልክት ናት። የድህነት ምክንያትና ምልክት ናት። ክብር ይግባት ድንግል ማርያም ወላዲተ ጌታ ራሱ ምልክት ይሰጣችኋል ብሎ ያነሳው ይሄንን ነው። እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች አለ። አስተውሉ። ይህንን ሐዋርያውና ወንጌላዊው ቅዱስ ማቴዎስ እንዲህ አድርጎ መዝግቦ አምጥቶታል። ከነ ትርጉሙ ከቅዱስ ገብርኤል አረጋዊ ቅዱስ ዮሴፍ ያገኘውን የጻፈው ነው። እንደዚህ ብሎ ነው ያነሳው። የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ጀምሮ የተመዘገበ ኃይለ ቃል ነው። እንደዚህ ይላል፣ ይህ ሁሉ በነቢይ ከጌታ ዘንድ የተነገረው እንዲፈጸም ነው አለ። እነሆ ጌታ ራሱ ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች አለ። ትርጓሜውም እግዚአብሔር ምስሌነ ማለት ነው። እግዚአብሔር ከእኛ ጋር ሆነ። በነገር ሁሉ አምላክ ስለሆነ ከኃጢአት በስተቀር እኛን ስለማዳን ከቅድስተ ቅዱሳን ከድንግል ማርያም አካላዊ ቃል እግዚአብሔር ወልድ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ክብሮ ከእሷ ተወልዶ ተገለጠ፣ ዘመድ ሆነን። ክብሪ ግባት ድንግል ማርያም ወልዳ መድኃኒትን ወልዳ ሰጠችን፣ ሕይወትን ወልዳ ሰጠችን፣ ፍቅርን ወልዳ ሰጠችን፣ ትንሣኤን ወልዳ ሰጠችን። ስለዚህ ነው ይሄንን ያነሳው። የመጀመሪያዋ ምልክታችን ቅድስተ ቅዱሳን ድንግል ማርያም ወላዲት አምላክ ናት። በአምላክ ልቡና ታስባ ትኖር የነበረች ሁለተኛ ሰማይ የተባለች ጸጋን ሁሉ የተሞላች በነቢያት አንደበት በብዙ ምሳሌ የተመሰለች ትንቢት የተነገረላት ሱባኤ የተቆጠረላት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ የሰጠችን አዝላ የተሰደደች በማስተማር ወራት ያልተለየች በመስቀሉ ስር በቅዱስ ዮሐንስ ወልድ ነጎድጓድ በኩል ከአምላካችን የተሰጠችን የጸጋ ስጦታችን
በረከታችን፣ ሽልማታችን፣ አክሊላችን፣ ክብራችን፣ ሞገሳችን ናት። ወላዲተ አምላክ ክብር ይግባት ድንግል ማርያም ወላዲተ። አስተውሉ፣ የመጀመሪያ ምልክት እሷ ናት። ዛሬም የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወርሃዊ መታሰቢያ በዓሏም ስለሆነ ከዚህ የተነሳ ይህንን አብረን አንስተናል። ጥቂት ማለት ስለሚገባን ማለት ነው። ጥቂት ማለት ስለሚገባን ይህንን አንስተናል። እንቀጥል። እነሆ ለሚፈሩ ምልክትን ሰጣቸው ተብሎ የተነገረው ሌላው ቅዱስ መስቀሉ ነው። ከቀስት ፊት ያመልጡ ዘንድ ዲያብሎስና ሰራዊቱ ከወረወሩብን የኃጢአት ቀስትና ፍላጻ እንድናመልጥ፣ ከሞት ፍላጻ እንድናመልጥ ቅዱስ መስቀሉን ዕፀ መስቀሉን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰጠን። ወይድህኑ ፍቁራኒከ፣ ወዳጆች እንዲድኑ አለ። በዕፀ መስቀል ላይ ተሰቅሎ አዳነን። የሞት መውጊያ ተሰበረ። የአመፃ መዝገብ ተገለበጠ። ጠላት ዲያብሎስንና ሰራዊቱን ከመንገዳችን ጠርቆ አስወገደልን። አስተውሉ፣ መስቀል ሞት ድል የተነሳበት ነው። የሲኦል መሰረት የተናወጸበት ነው። የጸብ ግድግዳ የፈረሰበት ነው። የትንሣኤ መንገድ የተከፈተበት ነው። ጠላታችን ዲያብሎስ ድል የተደረገበት ነው። ሰላም የሰፈነበት እርቅ የተመሰረተበት ነው። ዕፀ መስቀሉ ክብር ይግባው አምላካችን ጌታችን። የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ብሎ ቅዱስ ዮሐንስ በመልእክቱ እንዳመጣው አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የተመዘገበ ቃል ነው። አዎ የዲያብሎስን ሥራ እንዲያፈርስ እግዚአብሔር ልጅ ተገለጠ። ወልደ አብ፣ ወልደ ማርያም፣ ወልደ ዋሕድ፣ በተዋሕዶ የከበረ ስግው ቃል ሰው የሆነ አምላክ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በሥጋ ማርያም ተገለጠ። ለምን? የዲያብሎስን ሥራ ሊያፈርስ በዕፀ መስቀል ላይ ተገለጠ፣ ተሰቀለ። ለምን? በዕፅ ምክንያት ዕፀ በለስን በልተን ሞትን የነበረን በዕፀ መስቀል ላይ ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ አዳነን። በዕፅ ምክንያት ሞትን፣ በዕፀ መስቀል ምክንያት ሕያዋን ሆንን። በዕፀ መስቀል የጠላት ሥራ ፈረሰ፣ ሰላም ተመሰረተ። እንግዲህ መስቀሉ ዲያብሎስ ድል ተደርጎበታል። የጸብ ግድግዳ ፈርሶበታል። ሕዝብና አሕዛብ በዕፀ መስቀሉ አማካኝነት አንድ ሆነዋል። አምላካችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ ሁለቱን አዋሃደ ይላል ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 14 ላይ እንደመዘገበው እርሱ ሰላማችን ነው ይላል። የሰላም አምላክ፣ የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ አምላካችን ኢየሱስ ክርስቶስን ነው። ሁለቱን ያዋሃደ ይላል ሕዝብንና አሕዛብን፣ ቤተ እስራኤልንና ቤተ አሕዛብን አዋሃደ፣ አንድ አደረገ። የጸብን ግድግዳ በሥጋው አፈረሰ ይላል። ጥልንም በመስቀሉ ገደለ ይላል። በዕፀ መስቀል ላይ ተሰቅሎ ጸብን አፈረሰ። ጸብ ተወገደ። እርቅ ተመሰረተ። ጨዋ ባሪያ፣ ሕዝብ አሕዛብ፣ የተገረዘ ያልተገረዘ፣ አይሁዳዊ ግሪካዊ ማለት የለም። ሁላችን በመስቀል አንድ ሆነናል። ክብር ምስጋና ይግባ አምላካችን። ሌላው በዕፀ መስቀል ሕዝብና አሕዛብ ብቻ አይደለም አንድ የሆኑት በመስቀሉ ምድራውያንና ሰማያውያን አንድ ሆነዋል። ይህንንም ቅዱስ ጳውሎስ እንዲህ አድርጎ አንስቶታል በቆላሲስ መልእክቱ ምዕራፍ 1 ቁጥር 19 ላይ መዝግቦታል። በእርሱ በኩል ይላል በመስቀሉ ደም ይላል ሰላም አድርጎ
በመስቀሉ ላይ ባፈሰሰው በከበረ ደሙ አማካይነት ማለት ነው። በእርሱ በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ለራሱ እንዲያስታርቅ ፈቅዷል ነው የሚለው። የሰው ልጆች ምድራውያንና ቅዱሳን መላእክት ሰማያውያኑ አንድ የሆነው አምላካችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የከበረ ደሙን አፍስሶ ነው። ክብር ይግባው። ሰዎችና መላእክት አንድ ሆነንበታል። አስተውሉ። ሰዎች መስቀል ያዘጋጁት ክርስቶስን ከሕዝብ ለመለየት ነው። ሕዝቡን ከክርስቶስ ለመለየት ነው። ለምን? በእጁ ተአምራት ሕሙማነ ሥጋን ፈወሰ። በቃሉ ትምህርት ሕሙማነ ነፍስን ፈወሰ። ከዚያ እንዲህ አሉ ቤተ አይሁድ ክፉዎቹ ማለት ነው፣ ሁሉ ተከተለው፣ ከእጁ ተአምራት የተነሳ ከቃሉ ትምህርት የተነሳ። ስለዚህ አንድ ነገር እናድርግ። ይሄ ሁሉ ህዝብ ከሚታወቅ ከሚቸገር ለምን አንዱን እሱን ሰቅለን አንገለውም እና ከህዝቡ አንለየውም አሉ። ሰዎች ክርስቶስን ከህዝብ፣ ህዝቡን ከክርስቶስ ለመለየት መስቀል አዘጋጁ። መስቀል እርጥብ መስቀል አዘጋጁ። የእኛ አምላክ ግን በእርጥቡ መስቀል በእፀ መስቀል ላይ ተሰቅሎ ሁሉን ወደ ራሱ ሳበው። እንዲህ ብሎ እንደተናገረ በመዋዕለ ስብከቱ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ አለ። በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህን ተናገረ ብሎ አንስቶታል። የዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ የተመዘገበ ኃይለ ቃል ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከምድር ከፍ ብሎ ከሰማይ ዝቅ ብሎ በእፀ መስቀል ላይ በቀራኔው ኮረብታ ተሰቀለና ሕዝብና አሕዛብን በሙሉ ወደ ራሱ ሳበ፣ ሰበሰበ። ከመጀመሪያው ሰው ከአባታችን ከአዳምና ከእናታችን ከሔዋን ጀምሮ ሁሉን ወደ ራሱ ሰበሰበ በእፀ መስቀሉ ላይ ተሰቅሎ። ክብር ምስጋና ይግባው አምላካችን። እንግዲህ መስቀልን እየተባረክንበት እየሳምነው አንገታችን ላይ አጥልቀነው ልብሳችን ላይ ጠልፈነው ጠቅሰነው እየሄድን በቤተ ክርስቲያናችን ጉልላት ላይ ከፍ ብሎ እየተውለበለበ በአጥሩ በቅጡ ላይ እንመለከተዋለን፣ እናከብረዋለን። የመስቀሉ ቃል ለሚጠፉት ለኢአማንያን፣ ለአረማውያን፣ ለአሕዛብ፣ ለሰነፎች ሞኝነት ነው። ለእኛ ለምንድ ነው? ለእኛ ለምናምነው ግን የእግዚአብሔር ኃይል ነው። ኃይል ተደርጎበታል። ኃይል ተገልጦበታል። ዲያብሎስ ተሸንፎበታል። ይህንን ማለት የመስቀሉ ቃል መጀመሪያ ምልክት። ከዛ የመስቀሉ ቃል መከራ ነው ብለናል። መስቀል መከራ ነው። መከራ ስንል መጀመሪያ የምናነሳው የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራ ነው። እሱ መከራ ተቀብሎ መከራ እንዳለብን አሳይቷልና ይህንንም በጥቂት ነው ማነሳው። እንዲህ ተብሎ ተጽፏል፣ በዓለም ሳላችሁ መከራ አለባችሁ ይላል። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ የተመዘገበ ኃይለ ቃል ነው። በዓለም ሳላችሁ መከራ አለባችሁ አለ አምላካችን ኢየሱስ ክርስቶስ። ለጊዜው ሁሉን ትተው ለተከተሉት ለደቀ መዛሙርቱ ነው። ፍጻሜው ለክርስቲያኖች በሙሉ የተነገረ ቃል ነው። በዓለም ስንኖር መከራ አለብን። ዓለም እንዲወደን እንዳንጠብቅ። ዓለም እንኳን ለእኛ ለአምላክ አልተኛም። አምላካችን እውር ባበራ፣ ጎባጣ ባቀና፣ ለምጽ ባነጻ፣ ሽባ በረታ፣ ድውይ በፈወሰ፣ ጥቂቱን አበርክቶ በመገበ፣ ሙት ባስነሳ፣ በግፍ ጠሉት ተመቀኙት፣ ሕሙማነ ነፍስን በቃሉ ትምህርት በፈወሰ፣ የተጨነቁትን አረጋጋ፣ ያዘኑትን አጽናና፣ ለታወኩ ጸጥታና ሰላም ሰጠ፣ ተስፋ ለቆረጡት የቆረጡትን ተስፋ ቀጠለ፣ ላልቃሾች እንባቸውን ከዓይኖቻቸው አበሰ፣ ሐዘናቸውን ለደስታ ልቅሷቸውን ለሳቅ ቀየረ፣ የኃጢአታቸውን ስርየት ለአመፀኞች ሰጠ። መሾም ሲገባው መሸለም ሲገባው ክብር ሲገባው በግፍ በርባንን ወንበዴውን ማጅራት መቺውን ነፍሰ ገዳዩን ዓለም ፈታ ለቃ ክርስቶስን ሰቅላ ገደለች። የዓለም ጠባይ ይሄ ነው ወገኖቼ።
ዓለም ከበርባኖች ጋር ናት። ዓለም ለበርባኖች ቦታ ትሰጣለች። በርባንን ትፈታለች። አመፀኛውን ወንበዴውን ትፈታለች። ግን ክርስቶስን ንጹሐ ባህሪ ጻድቅ ባህሪ የሆነውን አምላክ ግን ሰቅላ ትገድላለች። የዓለም ጠባይዋ ይሄ ነው፣ እንዳትደነቁ። ስለዚህ ምሳሌ ተወልን ምን አለ ግን ቀጥሎ፣ በዓለም ሳላችሁ መከራ አለባችኋልና ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ አለ የኛ አምላክ። ሰቀል ነው አሉ፣ ገደል ነው አሉ፣ እንዳይነሳ መቃብሩን በሰራዊትና በመሳሪያ ኃይል አስጠበቅን አሉ። የእኛ አምላክ ግን ሕይወት ስለሆነ ሞት አላሸነፈውም። ትንሣኤ ስለሆነ መቃብር ይዞ አላስቀረውም። በሦስተኛው ቀን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነሳ። መቃብሩ ባዶ ነው፣ ድንጋዩ ተንከባሏል። ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደ ተናገረ ተነስቷል እንጂ በዚህ የለም አሉ ቅዱሳን መላእክት። ለዚህ ነው እኔ ዓለምን አሸንፌዋለሁና አይዟችሁ አለ። ክብር ምስጋና ይግባው፣ ሞቱ አልቀረምኛም። እንግዲህ ፍለጋውን እንድንከተል ምሳሌ ትቶልናል። አሁን ስለ እኛ ሕይወት እንምጣ። እንዲህ ብሎ ቅዱስ ጴጥሮስ ያመጣዋል። ክርስቶስ ደግሞ ፍለጋውን እንድትከተሉ ስለ እናንተ ምሳሌ ትቶላችሁ መከራን ተቀብሏል ነው የሚለው በአንደኛ ጴጥሮስ መልእክቱ ምዕራፍ 2 ቁጥር 21 ላይ። አዎ ፍለጋውን እንድንከተል ስለ እኛ ምሳሌ ሊሆነን አራያ አብነት ሊሆነን እነሆ መከራ ተቀብሎልናል። ፍለጋውን እንድንከተል ክርስትና የመከራ ጉዞ ነው። መንገዱ ቀጭን ነው፣ ደጁ ጠባብ ነው። ያለ ፈተና ዋጋ የለም። ያለ መከራ ጸጋና ክብር የለም። ቤተ ክርስቲያን እዚህ የደረሰችው ብዙ መከራ አልፋ ነው። በመጀመሪያም ቤተ ክርስቲያንን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰረታት የከበረ ደሙን አፍስሶ ነው። ቅዱስ ሥጋውን ቆርሶ ነው። ነፍሱን ለመስቀል ሞት አሳልፎ ሰጥቶ ነው። አሁን እኮ በጸሎቱም ጊዜ ሁሌ እናነሳዋለን። እነሆ መስቀል ብርሃን ለኩሉ ዓለም ነው ያልነው መሰረት ለቤተ ክርስቲያን ነው ያልነው። መስቀል ለዓለም ሁሉ ብርሃን ነው፣ ለቤተ ክርስቲያንም መሰረቷ ነው። የኢትዮጵያ ኦርቶዶክሳዊት ተዋሂዶ ቤተ ክርስቲያን የተመሰረተችው በመስቀል ላይ ነው። ሁልጊዜ መሰረቷ መስቀል፣ ጉልላቷ መስቀል ነው። ስለዚህ ቤተ ክርስቲያን ሁልጊዜ መስቀል ላይ ናት፣ መከራ ላይ ናት፣ ፈተና ላይ ናት። ሁልጊዜ ፈተና አለባት፣ መከራ አለባት። እንዳይደንቃችሁ እንዳይገርማችሁ ለምን እንዲሆነ እንዳንል ወገኖቼ፣ ክርስትና የመከራ ጉዞ ስለሆነ መስቀል ተሸክመን ነው የምንጓዘው። በኋላዬ ሊመጣ የሚወድ ቢኖር መስቀሉን ተሸክሞ ይከተለኛል አምላካችን ኢየሱስ ክርስቶስ። የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ተመዝግቧል። በኋላ ሊመጣ የሚወድ ማለት እሱን ለመከተል የሚወድ እሱን ለመምሰል የሚወድ ፍለጋውን ለመከተል ከወደድን ያው መስቀል ነው የሚጠብቀን፣ ያው መከራ ነው የሚጠብቀን። መስቀሉን ተሸክሞ ይከተለኝ ማለት መከራውን ተሸክሞ ይከተለኝ ነው። ያማሩ ደስ የሚሉ የተሽቆጠቆጡ የተንቆጠቆጡ መስቀሎች ብቻ ተሸክሞ መከተል አይደለም ወገኖች፣ እሱ አንድ ነገር ነው፣ አርማችን ነው፣ ምልክታችን ነው፣ የድላችን አርማ፣ የነጻነታችን ምልክት። ግን መከራውን፣ ፈተናውን፣ ስቃዩን፣ እንግልቱን ተሸክሞ መከተል መገፋት ነው መስቀል፣ መሰደድ ነው መስቀል፣ መታሰር ነው፣ መገረፍ ነው፣ መደብደብ ነው፣ መሞት ነው። ነቀዳሜ ሰማዕት እነ ዲያቆን እስጢፋኖስ በድንጋይ ተወግረው ተገደሉ። እነ ሐዋርያው እነ ቅዱስ ያዕቆብ እነ ቅዱስ ጳውሎስ በሰይፍ ተቀሉ። እነ ቅዱስ ቶማስ ቆዳቸው ተገፎ ስልቻ ሆነ። እነ ሊቀ ሐዋርያት እነ ቅዱስ ጴጥሮስ ቁልቁል ተሰቀሉ። ሰማዕታት
ንሊቀ ሰማይታት ንቅዱስ ጊዮርጊስ በመጋሰ ሰነጠቁ፣ በውፍጮ ተፈጩ፣ በሙቀጫ ተወቀጡ፣ በሰይፍ ተቀሉ፣ በእሳት ተቃጠሉ። ይሄ ነው ታሪኩ። ሕፃኑ ሰማይቱ ቅዱስ ቂርቆስ፣ እናቱ ቅዱስ ጥየሉጣ በሚፍለቀለቅ ውሃ ተጣሉ፣ መከራ ስቃይ ተቀበሉ። ዓለም የከበሬታ ወንበር አትስብልንም፣ ያማረው ላንሳና ምንጣፍ አታነጥፍልንም፣ ሜዳሊያ አታጠልቅልንም፣ አክሊል አታቀዳጀንም፣ የወርቅ ጫማ አትሸልመንም። ዓለም መከራ ነው የምታሳየን። የመስቀሉ ቃል መከራ ነው፣ ፈተና ነው። ቤተ ክርስቲያን በጻድቃን በሰማዕታት ደም እየተስፋፋች እዚህ ደርሳለች። በአጥንታቸው ብርነት፣ በደማቸው ቀለምነት ሃይማኖትን ጽፈው አወረሱን። በረከታቸው ይደርብን፣ ክብር ይግባቸው። አባቶቻችን የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ብዙ ፈተና አልፋ እዚህ ደርሳለች። በነ የወዲት ጉዲት ዘመን 40 ዓመት ያህል ቤተ ክርስቲያን መከራ ስቃይታለች። ካህናት በግፍ እየተገደሉ፣ ምእመናት እየተገደሉ፣ ቅዱሳት መጻሕፍት አብያተ ክርስቲያናት እየተቃጠሉ 40 ዓመት የመከራ የመስቀል ጉዞ ነበራት ቤተ ክርስቲያን። ግን ያ ዘመን አለፈ። የፈረሱት አብያተ ክርስቲያናት ታነጹ፣ የተዘጉት ተከፈቱ፣ የተቃጠሉት ደግሞ አበሩ። እንደገና አበሩ። ተነሱ። እሺ ያለውን በገንዘብ እያባበሉ እያታለሉ፣ እምቢ ያለውን በሰይፍ እየቀሉ፣ አዎ ክርስትናን ለማጥፋት ተነሱ። ምናቀው ነው 15 ዓመት ሙሉ ቤተ ክርስቲያን መከራ ስቃይዋን አየች። በቃ የክርስትና ነገር አበቃ፣ አከተመ፣ ቤተ ክርስቲያን ትጠፋለች አሉ። ግን እነሱ ጠፉ፣ ግራኝ የለም። ቤተ ክርስቲያን ግን አለች፣ ትኖራለች። እንደገና አሁን ደግሞ ብዙ ነገር ትቼ ነው ያለንበት ዘመን የመጨረሻው ዘመን ዋዜማ ነው። ትንቢት የሚፈጸምበት ምሳሌ የሚደርስበት ዘመን ላይ ነው ያለ ነው። አሁን እንዲህ ተብሎ ተጽፏል። አምላካችን ኢየሱስ ክርስቶስ ዳግም ለፍርድ ስለ መምጣቱና ስለ ዓለም መጨረሻ ምልክት በሚናገርበት ጊዜ አንዱን የተናገረው ብቻ አነሳዋለሁ። እንዲህ አለ፣ በዚያን ጊዜ አለ ለመከራ አሳልፈው ይሰጧቸዋል አለ። እስቲ በሉ ከኔ ጋራ በዚያን ጊዜ በሉ፣ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ምን ይሏችኋል? ይገድሏችሁማል። ስለ ስሜ በሉ በአሕዛብ ሁሉ የተጠላችሁ ትሆናላችሁ አሉ። ይህንን ነው የሚለው የማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ ተመዝግቧል። በዚህ በመጨረሻው ዘመን ዋዜማ ላይ በስሙ ስላመንን፣ በስሙ ስለተጠራን፣ በስሙ ስለተሰበሰብን፣ በስሙ ጽድቅ እውነት ስለምንመሰክር፣ በጎን ስለምናደርግ እንደ ክፉ አድራጊ እንደ ወንጀለኛ ይቆጥሩናል። ማን? ኢአማንያኑ፣ አረማውያኑ፣ አሕዛቡ፣ እግዚአብሔርን የማይፈሩት ሰውን የማያፍሩት እንብላ እንጠጣ ነገ እንሞታለን የሚሉ ሆዳቸው፣ አምላካቸው፣ ክብራቸው፣ በነውራቸው፣ ሀሳባቸው ምድራዊ የሆኑ ሰዎች ይጠሉናል፣ ያሳድዱናል። አሁን እያየን እንዳለው በሀገራችን በኢትዮጵያ በተለያየ ስፍራ ክርስቲያኖች ስለሆኑ ብቻ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆች ስለሆኑ ብቻ አንገታቸው ላይ መስቀል ስላጠለቁ ማተብ ስላሰሩ ብቻ እየተለዩ ምልክት እየተደረገባቸው በግብ ሲገደሉ አይተናል፣ ሰምተናል። ወገኖች አስተውሉ። ኢትዮጵያውያን ክርስቲያኖች ወይ በቋንቋቸው ምክንያት ደግሞ በሚናገሩት ቋንቋ እንደ ወንጀል ተቆጥሮ ከተወለዱበት እትብታቸው ከተቀበረበት ካደጉበት ተምረው ለውጤት ከበቁበት ሰርተው ካገኙበት ነግደው ካተረፉበት አርሰው ካመረቱበት ወልደው ከከበዱበት ብዙ ሀረግ የትውልድ ሀረግ ካስቆጠሩበት ስፍራ ሕፃን ብለው ሳይምሩ ሳይራሩ ሽማግሌ ብለው ሳያፍሩ ሳያከብሩ
ነፍሰ ጡር ልትወልድ የቀረበች ወልዳ የምታጠባ አራስ እንክብካቤ የሚገባቸውን በግፍ በድንጋይ ወግረው በዱላ ደብድበው እንደ በግ እንደ ዶሮ እያረዱ ጡት እየቆረጡ አይን ጎልጉለው እያወጡ ሲገድሉ አይተናል። ይሄ ነው በቃ የተፈጸመ ያለው። አስተውሉ ወገኖቼ፣ ስጋቸውን ለአራዊት ሲሰጡ አይተናል። እንደ ሽንኩርት ሲከትፉ አይተናል። አስከሬን መሬት ለመሬት ላይ ሲጎቱት አይተናል። እነኚህ ሰዎች ጤነኞች አይደሉም። ያደረባቸው እርኩስ መንፈስ ሰይጣን ዲያብሎስ ነው እንጂ እንዴት ወገን በወገኑ ላይ እንደዚህ እንዴት ይጨክናል? ሰው እቤቱን አሳደገው ዶሮ ይላራል። በዓል ሲደርስ አርዶ ለመብላት ይሳሳ። ከልጆቼ እንዳንዱ ነው ማየው። ጥሬ የበተንኩለት እየቆረጠም ውሃ እያቀረብኩለት እየጠጣ ነው ያደገው። የፈጠረው አምላኩ ይውሰደው እንጂ አይኔ እያየ ቢላዋ አንገቱ ላይ አይደረግም አይታረድም ይላሉ። ሌላ ገዝተው ያርዱና ይበላሉ። ለዶሮ የሚራራ ህዝብ እኮ ነበርን። ዛሬ እንዴት ነው በወገናችን ላይ የምንጨክነው? እጅ ቆርጦ እግር ቆርጦ ልክ ዋንጫ ይዘው እንደሚጨፍሩ ሰዎች ይጨፍራሉ። ቪዲዮ ይቀረጻሉ፣ ይለቃሉ። ኢትዮጵያ ውስጥ እኮ ነው። ኢትዮጵያ ወዴት እየሄድን ነው ያለነው? ዛሬም እኮ መስቀል ላይ ነው ያለነው። አስከሬን ቆመን በትህትና የምንሸኝ ወደ ቀብር ስፍራ ዛሬ እንዴት ነው ርኅራኄ ያጣ ነው? እንግዳ ተቀባዮች የምንባል ለምንድን ነው ወገኖቻችን የምናሳድደው? የትም ስፍራ በአራቱም አቅጣጫ ያላችሁ ኢትዮጵያውያን በሙሉ ይህንን መልእክት የምትሰሙ እባካችሁ፣ ከዚህ ያደረስነው የምናተርፈው ነገር የለም። የሁለት ዓለም ስደተኞች ነው የምንሆነው። በስጋም በነፍስም በምድርም በሰማይም በሰው ዘንድም በእግዚአብሔር ዘንድም ምንም የምንጠቀመው ነገር የለም። መጽሐፍ እንዲህ አለ፣ እሱ በእርሳችሁ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ያለ እግዚአብሔር ቃል ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 5:15 ላይ መስግቦታል። መበላላት፣ መነካከስ መጨረሻው መጠፋፋት ነው። ለእኛ ያለው ይጠፋል፣ ሀብት ንብረት ይወድማል። ምን እሱ ብቻ እኛንም ያጠፋናል። አምላካችን እግዚአብሔር በቃችሁ ይበለን። ይህንን ክፉ መከራ ከሀገራችን ከኢትዮጵያ ላይ ነቅሎ ያስወግድልን። ለክፎች እግዚአብሔር ልብ ይስጥልን። ጥቂት ነገር ላንሳና ልጠቅልለው። ብዙዎች አለ ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 3:18 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆኖ ይመላለሳሉ አለ። ብዙ ጊዜ ስለ እነርሱ አልኳችሁ አለ፣ አሁንም እንኳን እያለቀስኩ እላለሁ አለ። እነኚህ ሰዎች መጨረሻቸው ጥፋት ነው አለ። ሆዳቸው አምላካቸው ነው አለ። ክብራቸው በመሆናቸው ነው አለ። ሀሳባቸው ምድራዊ ነው አለ። የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ሁላችን አክብረናል ደመራውን። እነሆ ወደ 300 ዓመት የሚጠጋ ጊዜ ለክርስቶስ መስቀል ጠላቶች የሆኑ ክፉዎቹ ቤተ አይሁድ መስቀሉ ገቢረ ታምራት በማድረጉ ምክንያት ቀብረው ጥራጊ ቆሻሻ አመድ ደፍቶበት ነበር በአዋጅ። ግን በእግዚአብሔር ቸርነት በአባታችን በደጉ በኪሪያኮስ ጸሎት በንግሥት እሌኒ ጽናትና እምነት ደጅ ጥናትና ጸሎት ተቀብሮ የነበረው መስቀል ወጥቷል። የመስቀል እንቅፋት ተወግዷል። መስቀል አብርቷል። ዛሬ እንደገና በተንኮል በተለያየ መንገድ መስቀሉን ሊቀብሩ የሚፈልጉ መስቀልን የሚጠሉ ሰዎች አሉ። ቤተ ክርስቲያንን የሚጠሉ፣ ክርስቲያኖችን የሚጠሉ፣ ክርስትናን የሚጠሉ፣ መስቀል ያደረጉ ክርስቲያኖችን የሚያሳድዱ ሰዎች አሉ። የክፋት ጥራጊ፣ የትዕቢት ጥራጊ፣ የግፍ ጥራጊና ቆሻሻ አመድ፣ የጎጠኝነት የመለያየት ጥራጊ መስቀሉ ላይ ከልባቸው አውጥተው የሚደፉ ሰዎች አሉ። ግን አይዟችሁ፣ ይሄም ቀን ያልፋል። እሱ ሲነሳ
ቆሻሻውን ያስወግደዋል። ጎጠኝነት አመድ ነው። መለያየት፣ መበላላት፣ መነካከስ ጥራጊ ነው፣ ቆሻሻ ነው። መስቀል እኮ ትህትና ነው። መልእክቱ መታዘዝ፣ ራስን ዝቅ ማድረግ ነው። መስቀል እኮ በመከራ መታገስ፣ በፈተና መጽናት እኮ ነው። መስቀል ይቅርባይነት ነው፣ መሐሪነት ነው፣ ርኅራዬ ነው። የበደሉን ሁሉ ይቅር ማለት ነው። የበደልነውን ሰው ይቅርታ መጠየቅ ነው። መስቀል እርቅ ማድረግ ነው። መስቀል ሰላም ማድረግ ነው። መስቀል ለኃጢአት ሞቶ ለጽድቅ መኖር ነው። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በዕፀ መስቀል ላይ ኃጢአታችንን ተሸከመ እንዳለ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ። አሁን ለኃጢአት እንሙት፣ ለክፋት፣ ለዝሙት፣ ለአምልኮ ተጣዖት፣ ለስካሩ፣ ለትዕቢቱ፣ ለቂም፣ ለበቀሉ፣ ለመለያየቱ እንደ ሙት እንሁን። ለጽድቁ፣ ለቅድስናው፣ ለትህትናው፣ ለየዋህነቱ፣ ለደግነቱ፣ ለጾም፣ ለጸሎቱ፣ ለስግደቱ፣ ለተራበ ለማጉረሱ፣ ለታረዘ ለማልበሱ፣ ለተጠማ ለማጠጣቱ፣ ለድሃ ቸርነት ለማድረግ ደግሞ ሕያዋን እንሁን። የመስቀሉ ቃል ለኃጢአት መሞት ለጽድቅ መኖር ነው። የመጨረሻው የመስቀሉ ቃል ፍቅር ነው። ይህን አንስተን እንጠቅልለው። የመጨረሻው የመስቀሉ ቃል ማሰሪያው፣ መጠቅለያው ፍቅር ነው። እስቲ ከእኔ ጋር በሎ ባካችሁ፣ እርሱ በሎ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ቃሉ ነው። ይህም አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ የተመዘገበ አይለቃል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ውድ ስጦታ ራሱን ሰጠ። መተኪያና መለኪያ የሌለው ስጦታ ራሱን ሰጠ። የመጨረሻ ስጦታ ራሱን ሰጠ። ሰው ሰውን ቢወድ እንጀራ ቆርሶ ያጎርሳል፣ ልብስ ቀቢ ያለብሳል፣ የሳንቲም ድቃቄ ልብስ ላቂ ይመጸውታል፣ ሀብት ንብረት ያካፍላል፣ ርስት ያወርሳል። የእኛ አምላክ ግን ራሱን ሰጠን። ያውም ጠላቶቹ ሳለን፣ ኃጢአተኞች ሳለን፣ ምንም የሚወደድ ነገር አልነበረንም። ግን በባህሪው እሱ ፍቅር ስለሆነ ቅዱስ ስጋውን ቆርሶ ሰጠን፣ ክቡር ደሙን አፍስሶ ሰጠን፣ ነፍሱን ለመስቀል ሞት አሳልፎ ሰጠ። የእኛን ሞት ወሰደና የእሱን ሕይወት ለእኛ ሰጠን። ክብር ምስጋና ይግባ መጨረሻ ሰጠ። ስለዚህ እኛም ደግሞ ስለ ወገኖቻችን ነፍሳችንን አሳልፈን ልንሰጥ ይገባናል። የወገንን ነፍስ አሳልፎ መስጠት አይደለም። ወገንን ማፈናቀል፣ አካለ ጎደሎ ማድረግ፣ መግደል፣ ማሳደድ አይደለም። ለወገን መሰደድ እንደ ሻማ እየቀለጡ እንደ ጧፍ እየነደዱ ማብራት ነው። ችቦ እየነደደ እየተቃጠለ አይደል የሚበራው? በደብረ ታቦር በዘመን መለወጫ በመስቀል ደመራ ጊዜ ተሰብስቦ ታስሮ እየነደደ እየተቃጠለ ያበራል። እኛም ደግሞ ለወገኖቻችን መስዋዕትነት እየከፈልን ማብራት አለብን። የዚህን የ21ኛው ክፍለ ዘመንን ሰማዕታት በግፍ ደማቸው የፈሰሰ ስጋቸው የተቆረሰ አጥንታቸው የተከሰከሰ እስከ ሞት ድረስ የተደበደቡት የዘመኑ ሰማዕታት በረከታቸው ይደርብን፣ ክብር ይግባቸው። ገና ቤተ ክርስቲያን ትሰፋለች። በተቃዋሚዎች አትደንግጡ። አምላካችን እግዚአብሔር አሁንም የሰላሙን ዘመን፣ የጤንነቱን ዘመን፣ የፍቅሩን ዘመን መልሶ ያሳየን። መስቀሉን ተፈጥረናል። አሁን በመስቀል ላይ ነው ያለነው። መስቀል አድርጎ በፈጠረው በግሸን ደብሬ ደብረ ከርቤ ተራራ ላይ ነው ያለነው። እዚህም ቅዱስ መስቀሉ በመስቀል ስር በመስቀል ቅርጽ በተሰራው በቅዱስ እግዚአብሔር አብ ቤተ ክርስቲያን ውስጥ በክብር አለ። ስለዚህ እባካችሁ በመስቀል ላይ ቆመን መስቀሉንም ተፈጥረን መስቀል አንገታችን ላይ አጥልቀን በመስቀል እያመንን እንደ መስቀሉ ቃል እንድንኖር በቸርነቱ ይርዳን። የመስቀሉ ቃል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 በቸርነቱ አምላካችን የሁላችንን መጨረሻችን ያሳምርልን።